ስድስት ወራት ያስቆጠረው የትግራይ ጊዜ አስተዳደር እንዴት ይታያል ስድስት ወራት ያስቆጠረው የትግራይ ጊዜ አስተዳደር እንዴት ይታያል በደቡብ አፍሪካዋ መዲና ፕሪቶሪያ በፌዴራል መንግስቱና በህወሀት መካከል የተደረሰው ግጭትን በዘላቂነት የማቆም ስምምነት በትግራይ የጠመንጃ ፈሞዞች ጸጥ እንዲሰኙ አድርጓል ስምምነቱ ለመቶ ሺዎች ሞት ምክንያት የሆነው ለሁለት ዓመት የተካሄደው ደማፋሳሽ ጦርነት ቋጭቶታል ፈርሱ የነበረውን የትግራይ አስተዳደር እንዲመለስ አድርጓል የሁለቱ አካላት ስምምነት መሰረት ከዚህ ቀደም ትግራይ በተናጠል ያደረገችው ምርጫ ተሰርዞ በክልሉ ምርጫ እስኪደረግ የጊዜያዊ መንግስትም እንዲመሰረት ተወሰነ። የፕሪቶሪያው ስምምነት መመስረት ሁለቱ ተፈራራሚ ወገኖች ጊዜ መንግስት እንዲያቋቁሙ ይጠቅሳል ሆኖም ጊዜያዊ መንግስት ምስረታው ከሚቋቋመው ኮሚቴ እንዲሁም ከሰነድ ዝግጅቱ ጀምሮ የገለልተኝነትና የአሳታፊነት ጥያቄ በማንሳት ከትግራይ ተፎካካሪ ፓርቲዎች በኩል ተቃውሞ ገጥሞታል የትግራይ ተቃዋሚ ፓርቲዎች ጊዜያዊ መንግስት የሚመሰርተው አስተባባሪ ኮሚቴን ህወሀት ብቻ ያቋቋሙ በሚል እንደማይቀበሉት እንዲሁም በህዝባዊ ውይይቶችም ላይ ሳይገኙ መቅረታቸው ይታወሳል በክልሉ ሁሉን አካታች መንግስ ለመመስረት ወራት የፈጀ ሲሆን ሂደቱ የተቃወመው እንደ ሳልሳይ ወያነ ትግራይ ሳዎት የትግራይ ነጻነት ድርጅት ውናት እንዲሁም የብሔራዊ ባይቶና አባይ ትግራይ ባይቶና ፓርቲ ራሳቸውን አግልለዋል ህወሀት የፓርቲው ሊቀመንበር የሆኑት ዶክተር ደብረ ጽዮን ጊዜያዊ መንግስቱን እንዲያስተዳድሩ ፕሬዚዳንት አድርጎ ቢመርጣቸውም በፌዴራል መንግስቱ ተቀባይነት እንዳላገኘ በወቅቱ ቢቢሲ ያነጋገራቸው ተንታኞች ገልጸው ነበር የፌዴራል መንግስቱ አዲስ አመራር አምጡ በማለት በድርጅት ውስጥ ፖለቲካዊ ሽኩቻ እንዳጋጠመውና ለመዘግየቱ ምክንያት እንደሆነ እኚሁ ተንታኞች ተናግረዋል ፓርቲው ዳግመኛ ባካሄደው ምርጫ አቶ ጌታቸው ረዳ ተፎካካሪያቸውን በአንድ ድምጽ በመብለጥ በማሸነፋቸው መገቢት 14 2015 ዓ.ም. የትግራይ ጊዜ አስተዳደር ፕሬዝዳንት ሆነው በጠቅላይ ሚኒስትር አብይ አህመድ ተሾሙ። አቶ ጌታቸው የጊዜ አስተዳዳሪነቱን ስፍራ ከተቆናጠጡ በኋላ የትግራይ ግዛቶች እንደሚመለሱ እንዲሁም ተፈናቃዮች ጊዜ ወደ ደቦታቸው ለመመለስ እንደሚሰሩ ገልጸው ነበር። ሆኖም የፕሪቶሪያውን ግጭት በዘላቂነት የማቆም ስምምነት መዘግየቱን ባለፈው ሳምንት ለክልሉ መገናኛ ብዙሀን የተናገሩት ፕሬዚዳንት ጌታቸው መንግስታቸው በክልል ውስጥም ተቀባይነት አለማግኘቱን ተናግረዋል እሳቸው ብቻ ሳይሆኑ የፕሪቶሪያው ግጭትን በዘላቂነት የማቆም ስምምነት አፈጻጸም ጉልህ ክፍተቶች እንዳሉም አፍሪካንስ ዘ ሆርን የተሰኘው የሲቪል ማህበረሰብ ጥምረት ሁለት ወራት በፊት ባወጣው ሪፖርት አስታውቀዋል በትግራይ ውጊያ ቢቆምም በውጭ ኃይሎች በተያዙ አካባቢዎች አሁንም የሰላማዊ ዜጎች ደህንነት አደጋ ላይ ወድቋል ብሏል እዚህም በኤርትራ ቁጥጥር ስር ባሉ አካባቢዎችና የአማራ ኃይሎች በሚቆጣጠሩት የምዕራብ ትግራይ አካባቢዎች መሆኑንም ጠቅሷል የኤርትራ ኃይሎች የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ ግድያዎችና ወሲባይ ባሪነቶችን ጨምሮም የጦር ወንጀሎችን መፈጸማቸውን አምነስቲ ከሰሞኑን ማስታወቁ ይታወሳል በምዕራብ ትግራይ እንዲሁም ከስምምነቱ በኋላ የአማር ኃይሎች ከአካባቢው አስተዳደር ጋር በመተባበር የዘር ማጽዳት ወንጀል መፈጸማቸውን ሂማን ራይትስ ዎች ሪፖርት አውጥቷል በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ቀያቸው አለመመለሳቸው እንዲሁም ስምምነቱ የሚቆጣጠረው የአፍሪካ ህብረት ተቆጣጣሪ የባለሙያዎች ቡድን እየፈጸሙ ያሉ ጥሰቶችን በይፋ ሪፖርት የሚያደርግበት ስልጣን አለመኖሩን ክፍተታለበት ተብሏል ለመሆኑ ጊዜ አስተዳደሩ እስካሁን ምንሰራ ምንስ ተግዳሮቶች እየገጠሙት ነው በክልሉ ጊዜ የመንግስት ምስረታ ወቅት ፍትሐዊ ውክልና አልተደረገም በማለት የተሰጠውን ኮታም አልተቀበለውም የሳልሳይ ወያነ ትግራይ ለመሆኑ ጊዜያዊ አስተዳደሩ እስካሁን ምን ምንስ ተግዳሮቶች እየገጠሙት ነው በክልሉ ጊዜ መንግስት ምስረታ ወቅት ፍትሃዊ ውክልና አልተደረገም በማለት የተሰጠውን ኮታ ያልተቀበለው ሳልሳይ ወያነ ትግራይ ሳዎት የውጭ ጉዳይ ኃላፊ አቶ ከበደ አስተዳደሩ ምንም አልሰራም ይላሉ የመንግስት የሽግግር ቢሆን ቋሚ የመጀመሪያ ኃላፊነቱ የህዝብን ደህንነትና ጸጥታ መጠበቅ ወይም በሕግ የተሰጠውን ስልጣን መፈጸም ነው የመጀመሪያው ስራ የክልሉ ሉዓላይነትን መመለስ እንዲሁም የክልሉን ደህንነት እና ጸጥታ መጠበቅ ነው ይላሉ ይህ ግን በትግራይ ተፈጻሚ እንዳልሆነ የሚገልጹት አቶ አይሉ የጫካ ሽፍቶች የህዝብን ከብት እየሰረቁ እያረዱ ነው የከተማ ሽፍቶችም ታርጋ የሌላቸው መኪኖችን እያሽከረከሩ ህዝቡን በመግደል እና በመዝረፍ ላይ ናቸው በማለት ቅሬታቸውን ይገልጻሉ በኖሪ ኦስሎ ዩኒቨርሲቲ የሰላምና ግጭት ጥናት ፕሮፌሰር እና የቀጠናው ፖለቲካ በቅርበት የሚከታተሉት ሽቲል ትሮቮል በበኩላቸው በአቶ ጌታቸው ረዳ የሚመራው የትግራይ ጊዜ አስተዳደር ግጭትን በዘላቂነት የማቆም ስምምነቱ እንዳይጣስ የበኩሉን ድርሻ ተወጥቷል ይላሉ ያስገኘው ትልቅ ነገር ነው ግጭት የማቆም ስምምነት ትግበራ እንዲቀጥል ማድረጉ ነው በፌዴራል መንግስቱና ጊዜ አስተዳደሩ መካከል ያለው ግንኙነት ጥሩ በመሆኑ ወደ ግጭት አልተመለሱም ፈጣን ባይሆንም በግጭት የማቆም ስምምነቱ ላይ የተቀመጡት መርሆች ትግበራ እየቀጠለ ነው ይላሉ እሳቸው እንደሚሉት መሰረታዊ ነገር በፌዴራልና ጊዜ አስተዳደሩ ያለው ንግግር አለመቋረጡና በአዲስ አበባና መቀለ መካከል ያለው ሰላማዊ ግንኙነት መቀጠሉ እንደሆነም በአጽንኦት ይናገራሉ ጦርነቱን ተከትሎ የአማራ ኃይሎች የተቆጣጠሯቸው የአካባቢዎች ጊዜ አስተዳደሩ እስካሁን ማስመለስ አለመቻሉ የሚገልጹት ፕሮፌሰር ትሮቮል ይህ ቢሆንም በአንድ ጊዜ በአንድ ጀንበር ከአስተዳደሩ አይጠበቅም ከስልጣኑ በላይም እንደሆነ ያስረዳሉ እንዲፈጸሙ የሚጠበቁ ብዙ ነገሮች አሉ ከነዚህ ዋነኛው የትግራይ ግዜታ አንድነትን መመለስ ነው ይህ ማለት ምዕራብ ትግራይ ና የተወሰኑ የራጌ አካባቢዎች በመቀለው አስተዳደር ስር አልገቡም ይህ ጊዜ አስተዳደሩ ውድቀት አይደለም ምክንያቱም ግዛቶቹን መመለስ የነሱ ብቻ ስልጣን አይደለም ለዚህ መፍትሄ መፈለግ የፌዴራል መንግስቱ ሀላፊነት ነው ባለፈው ሳምንት ለክልሉ መገናኛ ብዙሀን መግለጫ የሰጡት አቶ ጌታቸው ረዳ የፕሪቶሪያው ስምምነት አፈጻጸም መዘግየቱን የገለጹ ሲሆን ይገባኛል ጥያቄ በሚነሳባቸው አካባቢ ዙሪያ ከአማራ ክልል ባለስልጣናት ጋር መስማማት ባለመቻላቸው ጉዳዩ በፌዴራል መንግስት እንዲፈታ ተወስኗል ብለዋል የመከላከያ ሚኒስትሩ አብርሃም በላይ የአሸንዳ በዓል ምክንያት በማድረግ በትግረኛ ባስተላለፉት መልእክትም ጦርነቱን ተከትሎ በምዕራብ ትግራይና የራያ የተቋቋሙ ህጋ ያልሆኑ አስተዳደሮች እንደሚፈርሱና ተፈናቃዮችም ወደ አካባቢያቸው እንደሚመለሱ መግለጻቸው ይታወቃል ኃይሉ በበኩላቸው በክልሉ ከሰብአዊ እርዳታ ማቅረቦት ጋር በተያዘ ጊዜ አስተዳደሩ በቂ ስራ ለመስራቱን ይናገራሉ ሰብአዊ ድጋፍ እንዲቀርብ በማድረግ የተፈናቃዮች ህይወት መታደግ አልተቻለም በማለት ይወቅሳሉ በክልሉ መቅረብ የነበረበት እርዳታ ላይ ክፍተት በመኖር ረገድ በተወሰነ መልኩ ተመሳሳይ አቋም ያላቸው ፕሮፌሰር ስቲል ትሮቮል ሌሎች ባለድርሻ አካላትም ቢሆኑ ኃላፊነታቸውን አለመወጣታቸውን ይጠቅሳሉ ፕሮፌሰሩ በክልሉ የተቸገሩ ህዝቦች በእርዳታ መድረስ የፌዴራል መንግስትና ሌሎች ድርሻ እንዳላቸው ያስረዳሉ። ከምግብ እስከ ህክምና ቁሳቁስ የመሳሰሉ የሰብአዊ ድጋፎችን ማስቀጠል ጊዜ አስተዳደሩ ስኬታማ አልሆነም ያሉ ሲሆን ይህም ለብቻው የሚፈጽሙ አይደለም ከፌደራል መንግስትና ዓለም አቀፍ የልማት ተቋማት በጋራ የሚሰሩት ነው ይህን ለማሳካት የሁሉም ተሳትፎ የሚፈለግ በመሆኑ የተወሳሰበ ነው ይላሉ በትግራይ ሰብአዊ እርዳታ ለሚያስፈልጋቸው ዜጎች የተላከ መዘረፉን ተከትሎ የተባበሩት መንግስታት የዓለም የምግብ ፕሮግራም እንዲሁም የአሜሪካ መንግስት ዓለም አቀፍ ልማት ተራዶ ድርጅት ዩስአይዲ እርዳታ ቋርጧል ተቋማቱ በተቀረው ኢትዮጵያ ለተረጂዎች መድረስ የነበረበት መጠነ ሰፊ እርዳታ በፌዴራል እና በክልል የመንግስት አካላት አስተባባሪነት ስርቆት መፈጸሙንና እርዳታውም ለኢትዮጵያ ጦር ሰራዊት እና ለቀድሞ ተዋጊዎች መዋሉን ተናግረዋል አለም የረድ የረድኤት ድርጅቶች በትግራይ ክልል ያድርጉትን የምግብ እርዳታ ማቆማቸውን ተከትሎ በመቶዎች የሚቆጠሩ ሰዎች በምግብ ጦት መሞታቸው ተገልጿል በትግራይ እርዳታ ላልተገባ ተግባር በመዋል በስርቆት የተጠረጠሩ የመንግስት ስራ ኃላፊዎች መንግስት ያልሆኑ ድርጅቶች ሰራተኞች በጦርነቱ ለተፈናቀሉ ዜጎች በተገነቡ መጠሪያዎች ውስጥ የሚገኙ አስተባባሪዎች እንዲሁም የእርዳታ ምግብ የሚያከፋፍሉ አጋሮች መሳተፋቸው ተገልጿል በመቶ ሺዎች የሚቆጠሩ ግለሰቦች ተጠርጥረው ምርመራ እንደተከፈተባቸው የትግራይ ጊዜ መንግስት የአደጋ ስጋት አስተዳደር መግለጹ ይታወቃል አቶ ጌታቸው ከሰሞኑ በሰጡት መግለጫ ከእርዳታ ስርቆት ጋር በተያያዘ በመቶዎች የሚቆጠሩ ሰዎች መታሰራቸውን ተናግረዋል ሌላኛው በትግራይ ክልል የሚታየው የደህንነትና የጸጥታ ጦት ፕሮፌሰር ስቲል ትሮቮል የሚያነሱት የጊዜ አስተዳደሩ ትልቁ ድክመት ነው በትግራይ ያለው የጸጥታ ሁኔታ በጣም አሳሳቢ ነው በገጠርና በትናንሽ ከተሞች ብቻ ሳይሆን መቀለን ጨምሮ በተደጋጋሚ እያየለ ነው በቅርቡ በመቀለ የተገደለችው ዘውዱ የዚሁ ማረጋገጫ ናት ለትግራይ ነዋሪዎች የደህንነት ከሌላ መስጠት የጊዜ አስተዳደሩ ቀጥታ ስልጣን ነው በዚህ ረገድ ውድቀት አሳይቷል ይላሉ ፕሮፌሰሩ የጠቆሷት ዘውዱ ሀፍቱ በመቀለ ከተማ አዲሃውሲ ተብሎ በሚጠራው አካባቢ ከሳምንታት በፊት በአንድ ምሽት እስካሁን ማንነታቸው ባልታወቁ ሰዎች በአሰቃቂ ሁኔታ መገደሏን ተከትሎ ለበርካቶች ቁጣ ምክንያት መሆኑ ይታወቃል የትግራይ ጊዜ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ከሰሞኑ የክልል መንግስት የማያውቃቸው የግል እስር ቤቶች እንዳሉ የገለጹ ሲሆን ኤርትራውያን ስደተኞችን ጨምሮ ነዋሪዎች እየታገቱ በመቶሺ የሚቆጠር ገንዘብ እንዲከፍሉ እንደሚደረግ ተናግረዋል አጃቢዎች አሉን የምንል ሰዎች ጭምር አደጋ ውስጥ የምንወድቅበት ምክንያት የለም በማለት የችግሩን አሳሳቢነት የማንወድቅበት ምክንያት የለም በማለት የችግሩን አሳሳቢነት በዚህ ወቅት ገልጸው ነበረ ቀደም ሲል ባስነበቡት ረጅም ጽሁፍ ጊዜ አስተዳደሩ በመቀለ የተወሰነ ነው በሚል የተቹት ፕሮፌሰር ትሮቮል የጌታቸው ረዳ መንግስት ከውጭ ብቻ ሳይሆን ከውስጥም እንቅፋቶች እየገጠሙት እንደሆነ ይጠቅሳሉ በህወሃት ውስጥ ጊዜ አስተዳደሩ ህጉና በስልጣን ላይ የሚቆይበት ጊዜ በተመለከተ የተለየ ሀሳብ የሚያራምዱ ቡድኖች ሊኖሩ እንደሚችሉ እያየን ነው የታቸውም በመግለጫው ጊዜ አስተዳደሩ ከፌዴራል መንግስትና ዓለም አቀፍ ተቋማት ብቻ ሳይሆን ከራሱ ከህወሀት ሰዎች እንቅፋት እያጋጠመው እንደሆነ ጠቁሟል ይላል ከዚህ በተጨማሪ በትግራይ ሊቃን መካከል የስልጣን ሽኩቻ በግልጽ እንደሚታይ የሚገልጹት ፕሮፌሰሩ የጸጥታ አስከባሪ አካል ተጠሪነቱ ለአስተዳደሩ ብቻ አለመሆኑን ሁኔታዎች ማባባሱን ያስረዳሉ ፕሬዚዳንት ጌታቸው አስተዳደራቸው በዞንና ወረዳ ደረጃ የተቀባይነት ችግር እንዳጋጥመው እንዲሁም አስተዳደራቸውን ለማሳጣት የሚሰሩ አካላት እንዳሉ መግለጫው የሚያስታውስ ነው የሳውት የውጭ ጉዳይ ሀላፊው አቶ ከበደ ግን በዚሁ ሀሳብ አይስማሙም በህግ 60 በመቶ ስልጣን የወሰደው ህወሓት ነው ጀነራሎቹ ደጋፊዎች ናቸው የሲቪል ማህበረሰብ እንዲሁም ምሁራኑም ቢሆኑ ለህወሓት ያደላሉ ስለዚህ በትግራይ ውስጥ ያለው የሽግግር መንግስት መቶ በመቶ ህወሓት ነው በማለት ከውስጥ እያጋጠመ ነው የተባለውን እንቅፋት እውነት እንዳልሆነ ያብራራሉ ጊዜ አስተዳድሩ ደሞዝ አይከፍልም ጥሮት አይከፍልም ስለዚህ ምንሰራ ካላችሁኝ መልሼ ምንም ነው የሚሉት ሀይሉ ከበደ በዚህ ረገድ የፌዴራል መንግስትም በጀት ባለመልቀቁ ተጠያቂ እንደሆነ ይገልጻሉ ጥሮታ የሚከፍለው የፌዴራል መንግስት ነው ጥሮተኞች ምን አደረጉ የመንግስት ሰራተኞች ለምን ደሞዝ አይከፍላቸውም መቶ ቢሊዮን ለጦርነት ካወጣ ለሰላም አስ ቢሊዮን ማውጣት እንዴት ይከብዳል በማለት ይጠይቃሉ በጦርነቱ ምክንያት በጀት ተቋርጦባት በነበረው ትግራይ አንድ ዓመት በጀት ብቻ እንደተፈቀደላቸው የገለጹት አቶ ጌታቸው ረዳ በአሁኑ ሰዓት ክልሉ የሚቀልባቸው የሚቀልባቸው 27 ያልተሰናበቱ የትግራይ ሎች አባላት በመኖራቸው ምክንያት ለመንግስት ሰራተኞች ደሞዝ ለመክፈል አስተዳደራቸው መቸገሩን ይገልጻሉ የጌታቸው ረዳ መንግስት በአንዳንድ ተቋሚ ፖለቲካ ድርጅቶች የፌዴራል መንግስት ምስለኔ እንደሆነ ሲገልጹ ይሰማል ፕሮፌሰር ትሮቮል ጊዜ አስተዳድሩ ለፌዴራል መንግስት ተጠሪ እንዲሆን ተደርጎ መዋቀሩን ይገልጻሉ ጊዜ አስተዳድሩ የተዋቀረበት ህጋ አግባብ ብናይ ተጠሪነቱ ለፌዴራል መንግስት ነው ለትግራይ ህዝብ ብቻ አይደለም እንዲያውም ጊዜ አስተዳድሩ ትግራይን ለማስተዳደር አስቸጋሪ ያደረገበት እሱ ነው ይላሉ ጊዜ አስተዳድሩ የትግራይ ህዝብን ፍላጎት ለማንጸባረቅ የቻለውን ያህል እየሰራ ይመስለኛል የሚሉት ትሮቮል በቀጣይ በክልሉ ያሉ ችግሮችን ለመፍታት ከባድ ስራ እንደሚጠብቀው ይገልጻሉ ህወሀት ጊዜ አስተዳደሩ የሚመራበት ብቁ እቅድ እንደሌለው የሚሞግቱት አቶ ሀይሉ ከበደ በበኩላቸው ክልሉ በስርዓት ለማንቀሳቀስ ፖለቲካዊ ለውጥ እንደሚያስፈልግ ይናገራሉ